ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው ይዤላችሁ የመጣሁት። ምንድን ነው? ቴሪክስ ማይን የምታደርጉበት በነጻ ቴሪክስ ቢትኮይን በነጻ የምታገኙበትን ነው ፕላትፎርም ይዤላችሁ የመጣሁት። በጣም አሪፍ ዌብሳይት ነው ይዤላችሁ የመጣሁት። ቀጥታ ከፎሴት ፔ ጋር ይገናኛል። በፎሴት ፔ ቲአርኤክስን ቢትኮይንም ቢሆን መሰብሰብ ትችላላችሁ። አሁን ቀጥታ ወደ ሊንኩ ልውሰዳችሁ። ሊንኩን ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። አሁን ልክ ይህንን ተጭነን ስንገባ እንደዚህ ልክ ያመጣላችኋል። ከዛ ሪጅስተር ነው የምንለው፣ ለመመዝገብ ስለሆነ ሪጅስተር ነው የምንነካው። ከዛ እዚህ ጋር ምንድነው ኢሜይል አስገቡ ይለናል። ኢሜይል እኛ የፈለግነውን እዚህ ጋር እናስገባለን። ኢሜይል አስገባው። ያው ፌክ ኢሜይል ነው ማስገባት ያለባችሁ። ኢሜይል አስገባው። እኔ አሁን የማልጠቀምበት ኢሜይል ነው። ከዛ ዩዘር ነው የሚላችኋል። ዝም ብላችሁ የፈለጋችሁትን ማስገባት ትችላላችሁ። ዝም ብዬ ቶማስ እንደዚህ ያደረግኩት። ከዛ ፓስዋርድ ሁለቱም ጋር ደግማችሁ ታስገባላችሁ ፓስዋርድ። ከዛ ይህንን እንደዚህ ያስገብታችሁ ከጨረሳችሁ በኋላ ምንድነው የምታደርጉት? እዚህ ጋር አያም ኖት የሮቦት የሚለውን ማለት ነው እሷን ትጫናላችሁ። ከዛ ሳይን አፕ ነው የምታደርጉት። አሁን ልክ እንደዚህ ነው። ሳይን አፕ ስታደርጉ እንደዚህ ነው የሚመጣላችሁ። ይኸው ምንም ባላንሳችን ዜሮ ነው። ከዛ አሁን እንዴት መስራት እንደምችሉ ነው ማሳያችሁ። እዚህ ጋር በስተግራ በኩል ከላይ ያለችው እንትና ካላችሁ፣ እኛውን ዳሽቦርድ ላይ ነው ያለ ነው። ስራውን የምትሰሩትን ላሳያችሁ። እዚህ ጋር አሁን የመጀመሪያው እርን የምታደርጉበት ሜተድ ቪዚት ሳይት የሚለው እሱን ክሊክ ስታደርጉ እዚህ ጋር ሪዋርድ 40 ቶክን 15 ሰከንድ ማስታወቂያ ካየን 40 ቶክን እናገኛለን። ይህንም ከዛ ቪው ኤዲሲ የሚለውን እንነካለን። አሁን እዚህ ጋር ይኸው ሰከንድ እየቀነሰ ነው። ሰከንድ እንደምታዩት እየቀነሰ ነው። ልክ ሰከንድ ቆጥሮ ሲጨርስ ልክ ካፕቻ ያመጣልናል። እዚህ ጋር አይ አም ኖት የሮቦት የሚለውን እንነካዋለን። ከዛ ቨሪፋይ ነው የምንለው። ያው በመሀል እንደዚህ ማስታወቂያ ስለሚመጣው ያው ቨሪፋይ ስንለው 40 ቶክን አገኘን ማለት ነው። አሁን ባላንሳችን ላይ 40 አለ። ከዛ ቀጥሎም እንደዚሁ 10 ሰከንድ ብናይ ሪዋርድ 30 ቶክን እናገኛለን። ልክ እንደሆኑ እንደዚህ እያደረጋችሁ ትሰበስባላችሁ። አሁን እዚህ ጋር 9 ይቆጥራል። 6 5 4 የጨረሰ ተመሳሳይ ፕሮሰስ። ከዛ አያም ኖት የሮቦት የሚለውን ከዛ ድጋሚ ቬሪፋይ ነው የምታደርጉት። እሱን ስትጫኑ እንደዚህ ይመጣላችሁ። እሺ፣ ያው እንደዚህ ነው። ከዛ ቀጣዩ ደግሞ ሌላኛው እዚህ ፎሴት የሚለው እዚህ ጋር ደግሞ ትንሽ ማስታወቂያ ስለሚረብሽ ነው። እዚህ ጋር ምንድን ነው በየሁለት ደቂቃው ነው በየሁለት ደቂቃው ማለት ነው 45 ቶክን ይሰጠናል። ሁለት ደቂቃ እየጠበቅን መቶ ክሌም ማድረግ እንችላለን። መቶ ጊዜ ክሌም ማድረግ እንችላለን። እዚህ ጋር ያው ካፕቻውን ከዛ በኋላ እዚህ ጋር ኮሌክት ማለት ነው የሚጠበቅብን። ያው 45 ቶከን ይሰጠናል። እዚህ ጋር ያው ታይመሩ እየቆጠረ ነው። እዚህ ጋር ያው ታይመር እየቆጠረ ነው። ልክ እሱ ሲያልቅ ድጋሚ አሁንም 45 ቶከን እናገኛለን። እንደዚህ ማለት ነው። እንደዚህ እየሰበሰብን 45 ቶከን እናገኛለን። እና አሁን እንደዚህ የሰበሰብነውን በምንድን ነው የምናወጣው? እዚህ ጋር
withdraw ሚለውን እንነካና ማለት ነው። ከዛ እዚህ ጋር select your payment method ይለናል። ያ faucet pay ነው እንመርጣለን። ከዛ በኋላ እዚህ ጋር currency faucet pay ማለት ይለናል። ቆይ እዚህ ጋር desktop site ላድርገው ትንሽ ያው zoom አድርጌ አሳያችኋለሁ። ያው እዚህ ጋር select your payment method ይለናል። እዚህ ጋር faucet pay ነው። ከዛ currency faucet pay እኛ በትሮን ነው። እዚህ ጋር ያው እስካሁን የሰራ ነው 115 ቶከን ነው፣ ሲቀየር 0.13 ነው። እና ይሄ በትንሽ አሁን ሰከንድ በዚህ ባሳየዋችሁ ነው። እንግዲህ የተወሰነ ሰዓታት ብትቆዩበት ብዙ ቴሪክስ መሰብሰብ ትችላላችሁ። አሁን ቀጥታ ወደ faucet pay እንሄድና እዚህ ጋር ማለት ነው faucet pay ላይ እንሄድና ምንድነው ፎሴት ፔ ከዚህ በፊት አከፋፈቱን ሰርችላችኋለሁ። አሁንም አስቀምጥላችኋለሁ፣ ዲስክሪፕሽን ሊንኩን አስቀምጥላችኋለሁ። ስለ ፎሴት ፔ አከፋፈት አጠቃቀሙን አሳይች። ከዛውን ዲፖዚት የሚለው ላይ እንገባና ከዛ እዚህ ጋር አሁን እኛ ትሮን ነው የምንፈልገው። ይኸው እዚህ ጋር ትሮንን ኮፒ አድርገን እንይዛለን። ከዛ በመቀጠል እዚህ ቀጥታ እንሄድና ዋሌት አድሬስ የሚለው ላይ ፔስት እናደርጋለን። ኖ ኖ እዚህ ጋር ኮፒ ያልሆነልን ነው። ያው ኮፒ ያው ፔስት እናደርጓለን። ከዛ ዊዝድሮ ያው ዊዝድሮ ሰክሰስ ይለናል። አሁን 0.13 አይደል? ቀጥታ እዚህ ላይ ገብተን ብናየው እዚህ ዳሽቦርድ ላይ እናደርገውና እዚህ ጋር አሁን ጨምሮታል። ያው እዚህ ጋር መግባቱ የምታውቁት ያው እዚህ ጋር ቆይ እዚህ ጋር የተወሰነ እንጠብቃለን። አልገባም፣ የተወሰነ እንጠብቃለን። ሰክሰስፉል ብሎናል እዛ ጋር። ከተወሰነ ደቂቃ በኋላ መግባቱ አይቀርም እና ቀጥታ እዚህ ላይ ነው የምታገኙት፣ ሲገባ ማለት ነው። እዚህ ላይ ነው የሚቀመጠው። በእንደዚህ መልኩ ማለት ነው ቲአርኤክሳችሁን እየሰበሰባችሁ እዚህ ጋር እንደዚህ ቲአርኤክሳችሁን በዚህ መንገድ በቀላሉ ማግኘት ትችላላችሁ፣ በቀላሉ ማግኘት ትችላላችሁ፣ መሰብሰብ ትችላላችሁ። እና ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።